ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ ወይ? ኢየሱስ ጌታ ነው። ደግሜ እዚህ ቤት ስለመጣው በጣም ደስ ብሎኛል። የእውነቴን ነው መነግራችሁ። የጌታ ስም የተባረከ ይሁን። ሃሌሉያ! ጌታ ኢየሱስ ያክብራችሁ። ተባረኩ። ደህና ናችሁ አይደል? የሚያጽናና ጌታ እዚህ ቤት አለ። ደስ አይልም? ሰው ከጭንቁ ሲወጣ በጣም ደስ ይለኛል። እኔ በጣም ደስ ይለኛል። ጌታ ብቻ ነው ያለ ምንም ነገር እና ተፈታሃል የሚል ጌታ ነው። ሃሌሉያ! ይህንን አምላክ አመልካለሁ የሚል ሰው ሁሉ የምትችሉ ብቻ በእግሮቻችሁ ቆማችሁ ከኔ ጋር ለአምላካችን ክብር እንዘምራለን። ኢየሱስ ያድናል። ሃሌሉያ! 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 የምትሰጡት ምስጋና የምትሰጡት አምልኮ ለእግዚአብሔር የሚሆን አምልኮ። ሃሌሉያ! ማደሪያ ይባረክ፣ ዙፋኔ ይባረክ፣ መንግስቴ ይባረክ። ኢየሱስ ሃሌሉያ! መንፈስ ቅዱስ የኔ አባት መሰግንሃለሁ። ቅጥር ሰርተህ እኔን ከበህ እንዳይን ምኔ ተጠንቅቀህ በከንቱ ከንፈሬ እንዳልጥለው ድንቁን ክብሬን ዘመኔን በእጆች ያስቀና አራመድከኝ በሕይወት ጽድቅን እንዲያወራ ጽድቅን እንዲያወራ ምላሴ እንድትረካ እንድታርፍ ነፍሴ የዋጀኸኝ አምላኬ መድኔ ገዝቻለም አመፃ ሆነ እንዳይረክስ በከንቱ ከንፈሬ እንዳልጥለው ድንቁን ክብሬ
ዘመኔን በእጆች ያስገና አራመድከኝ በሕይወት ስለዚህ ተመስገንልኝ ስም አድኖኛልና
Yeah!
Yeah.
ቻናል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።